ቅዳሜ ከሰዓታችን ከጨዋታውም ከቁም ነገሩም ያለ የእንግዳ ሰዓት ላይ ደርሷል። ዛሬ በእንግዳ ሰዓታችን ላይ የተለያዩ ኢትዮጵያና ትውልድ ኢትዮጵያን ከሀገር ውጪ ረጅም ጊዜ አገልግሎት ከሰጡ በኋላ ወደ ሀገራቸው ደግሞ ይመጡና በመዋያቸው ዘርፍ ላይ አገልግሎት ይሰጣሉ። የዛሬ እንግዶቻችን ዶክተሮች ናቸው። ኢትዮጵያ ውስጥ መጥተው ህክምና አገልግሎትን ሰጥቷል። የተለያዩ አገልግሎቶችን አድርጓል። ከጸገነት ጋር ደስ የሚል ቆይታ አድርጓል። ስለነበራቸው ነገር ወደ ፕሮግራሙ እንለፍ። ቅዳሜ ከሰዓታችን አሁንም እንደቀጠለ ነው። በእንግዳ ሰዓት ላይ ነው የምንገኘው። እንግዶቻችን እንግዲህ ለሁለት አላማ ከአገረ አሜሪካ ወደ አዲስ አበባ ነው የሚገኙት። የህክምና ባለሙያዎች ናቸው። በቅድሚያ እንኳን ደህና መጣችሁ። ዛሬ እንድንገናኝ ምክንያት የሆነን P2P ወይም ፒፕል ቱ ፒፕል ዓለም አቀፍ ደረጃ የሚገኙ ዲያስፖራ ኢትዮጵያውያንና ኢትዮጵያ ውስጥ ከሚገኙ አንድ ላይ በመሆን ጤናን፣ ትምህርትን፣ ልማትን እንግዲህ ለማሳደግ የተቋቋመ ለትርፍ ያልተቋቋመ ድርጅት ነው። እዛ ውስጥ ነው የምትሰሩት። ሁላችሁም በድጋሚ እንኳን ደህና መጣችሁ። እንግዲህ ከመተዋወቅ እንጀምር። እሺ፣ አመሰግናለሁ። እኔም አንተነህ ሀብቴ እባላለሁ። የፒፕል ቱ ፒፕል የቦርድ ቼርማን ነኝ። በፕሮፌሽን ደግሞ ጀሪያትሪክስ ሆስፒስ ኤንድ ፓሊያቲቭ ሜዲሲን ነው የምሰራው። የሆስፒታል ዲፓርትመንት ቼር እና የዌስት ቨርጂኒያ ዩኒቨርሲቲ ፋክልቲ ነኝ። ዶክተር ለኪደሉ ታለሰባ ፓቶሎጂስት ነኝ። አሶሲየት ፕሮፌሰር ሃዋርድ ዩኒቨርሲቲ ሆስፒታል ዋሽንግተን ዲሲ። በፒፕል ቱ ፒፕል በኩል ደግሞ አክሬዲቴሽን ስራ ላይ አብሬ ከነሱ ጋር መሰራ ፕሮፌሽኔ ፓቶሎጂስት። ስሜ ዘውዱ ተረፈ ወርቅ እባላለሁኝ። በዘረመል ምክንያት የሚመጡ በሽታዎችን የምርመራ ማዕከል ኢትዮጵያ ውስጥ ከፍቼ እሱን እየሰራሁኝ ነው ያለሁት። ከፒቱፒ ጋር ግንኙነቴ ከመጀመሪያው ጀምሮ ነው። ዲያስፖራ በነበርኩበት ሰዓት 1999 እና ላለፉት 10 ዓመታት እዚህ የፒቱፒ ኦፊስ እየመራው ነው ያለሁት። ፒቱፒ ከተመሰረተ 25 ዓመት ሞላው አይደለ? ትምህርት ላይ፣ ጤና ላይ፣ ልማት ላይ በመደገፍ ማቴሪያሎችን ከውጭ ሀገር በማስመጣትና ትሬኒንጎችን በመስጠት እዚህ ሀገር ካሉ የጤና ባለሙያዎችና ተቋማት ጋር በመስራት ለ25 ዓመታት ቆይቷል። የ25ኛ ዓመት የምስረታ በዓል ለማክበርም ለኮንፈረንስም ነው የመጣችሁት እና ከዚያን ጀምር እስኪ እንዴት ነበረ? ለ15 ዓመታት በየአመቱ ሁለት ኮንፈረንስ ይደረጋል። አንደኛው ዋሽንግተን ዲሲ ነው፣ አንደኛው አዲስ አበባ። እና የኮንፈረንሱ አላማ ዋናው በፓርትነርሽፕ ስለሚሰራ ፒፕል ቱ ፒፕል ኢትዮጵያ ካሉ ኦርጋናይዜሽኖች ጋራ በህክምናም፣ በጤናም፣ በነርሲንግም፣ በፋርማሲም አቺቭ ያደረጉ ስራቸውን ምን እንደሆነ ለማስታወቅ ለነሱም አንደኛ ትምህርትም ነው፣ ኮንቲኒንግ ኤጁኬሽን ነው። ኮንፈረንሱ ላይ ይሳተፋሉ። የአሜሪካን ሀገሩም ኮንፈረንስ ይመጣሉ ኢትዮጵያውያኖቹ። እዚህም ሲመጣ ያሉት ሐኪሞች ያስረዳሉ። ዋናው ትምህርት መማር፣ ሁለተኛ የእነሱን አኮምፕሊሽመንት ለማሳየት፣ ሶስተኛው ደግሞ በስብሰባው ላይ የሚገኙ ብዙ ሰዎች ስላሉ እነኝን ሐኪሞች የሚፈልጉትን ነገር ለመርዳት በሪሰርች የሚሆን አንዳንድ ኤኩፕመንት የሚያስፈልጋቸው ነገር ካለ ኮኔክሽን ይፈጠርና ብዙ ነገሮች በዛ መንገዶች የተከፈቱላቸው ብዙ ሰዎች አሉ። አኮምፕሊሽድ የሆነ ነገር አለ እና አሁንም የመጣንበትን ኮንፈረንስ እዚህ ከጤና ጥበቃ ሚኒስቴር፣ ከሴንት ፖል ሆስፒታል እና ፒፕል ቱ ፒፕል አብሮ ነው ኮንፈረንሱን ያደረገው። በሁለት በኩል ነው የኮንፈረንሱ ቲም የነበረው። አንደኛው ጤናን በተመለከተ ብዙ ጊዜ ቲም እየተደረገ ነው አንድ አይነት ነገሮች። የዘንድሮ ቲም የውመንስ ሄልት የሴቶች የጤና ስለነበረ በሴንት ፖል በኩል ብዙ ነገሮች የሰርቪካል ካንሰር እንዴት እየታገሉ ከአዲስ አበባ ካለው ቅዱስ ጳውሎስ ሆስፒታል ማለት ነው። አዲስ አበባ ካለው ቅዱስ ጳውሎስ ሆስፒታል ሰርቪካል ካንሰር እንዴት ዳያግኖዝ እንዴት ትሪት እንደሚያደርጉ፣ ብረስት ካንሰር እንዴት ዳያግኖዝ ትሪት እንደሚያደርጉ በጣም ሶፊስቲኬትድ የሆነ ሰርጀሪ በራሳቸው ተጣጥረው ብዙ ነገሮች ዳታ እየሰበሰቡ ራሳቸው ሆስፒታል ብቻ ሳይሆን ሌሎችንም ደግሞ አክሰስ የሌላቸው ሆስፒታሎችን እንዴት እንደሚረዱ፣ ኢንፈርቲሊቲ ሴቶች የመውለድ ችግር ላለባቸው ኢንፈርቲሊቲንም አድረስ የሚያደርግ ብዙ ነገሮች አንድ ሙሉ ቀን ኦልሞስት ለሱ ነበር ኮንፈረንሱ። ሌላው አክሬዲቴሽን ነበር። ሶስተኛው ደግሞ ፈርደር ትሬኒንግ ለመክፈት የምንጣጣርበትን መንገድ ከአሜሪካን ሀገር እንዴት አድርገው ሊረዱ እንደሚችሉ እነሱም ደግሞ በዙም ገብተው ኮንፈረንሱ ላይ። ስለዚህ ይሄ ነበር የተሳካ፣ በጣም የተሳካ ነበር። የሜዲካል ስኩል ዲኖች፣ የአዲስ አበባ ዩኒቨርሲቲ ፕሬዚደንቶች፣
ብዙ የህክምና ባለሙያዎች የተገኙበት ኮንፈረንስ ነው። የምስረታ በዓሉስ 25ኛ ዓመት እንግዲህ አኒቨርሰሪው ተከብሯል። ፒቱፒ ምናልባት እንግዲህ ላለፉት 25 ዓመታት በጤና በትምህርትና በተለያዩ ልማት ስራዎች ላይ አገር ውስጥ ባሉት ድጋፍ ሲደረግ ኮላቦሬት አድርጋችሁ በዓለም አቀፍ ደረጃ ካሉ ኢትዮጵያውያን ዳያስፖራዎች እና እዚህ በጣም ብዙ ስራ ተሰርቷል። እያንዳንዷን ነገር እንግዲህ እኛ ላይደርሰን ላናቀው እንችላለን፣ ግን በዚህ አጋጣሚ በዚህ ባለፉት 25 ዓመታት እንደው ባጭሩ ምን ተሰራ? ፒቱፒ ምን ሰራ? ስራችን ስንጀምር ሪሊ ከኤች አይ ቪ ኤድስ ጋር ነው የተጀመረው። የዛን ጊዜ የነበረው ችግር መድኃኒት አለመኖር፣ ስለ በሽታው ብዙ አለማወቅ የነበረ ጊዜ፣ በዛን ጊዜ ነው የተለያዩ እዛ የነበሩ ሐኪሞች በዚህ ሙያ ከሚሰሩ ሰዎች ጋር ሆነው እዚህ በመምጣት ከዛ በኋላ ደግሞ ያስከተለው የወላጆቻቸውን ያጡ ልጆች ለመርዳት በተደረገው ሙከራ ነው የተጀመረው። ትልቅ ኔትወርክ ፈጥረን እንደ ድልድይ ማገልገል ነው ምንድን ነው። ምክንያቱም ብዙ የህክምና ተቋሞች ሌላ ውጭ ሀገር ያሉት እና እዚህ ያሉት በሚሰሩበት ጊዜ እኛ በመካከል እዚህም ያለውን ስለምናውቅ ባህሉንም ቋንቋውንም ብዙዎቻችን የተማርነው እዚህ ስለሆነ ጓደኞቻችንም ያሉት እዚህ ስለሆነ እዛ ከምንሰራባቸው መስሪያ ቤቶች ጋር ደግሞ አንድ ላይ አድርጎ ትራያንጉላር በሆነ መንገድ መስራት ነው። ምክንያቱም የተለያየ ነገር መስራት የሚፈልጉ ሰዎች ይኖሩና እንዴት እንደሚጀምሩ አያውቁትም። እኛ ግን ከተለያዩ ዩኒቨርሲቲዎች፣ ከጤና ጥበቃ ሚኒስቴር፣ ከትምህርት ሚኒስቴር ጋር በፈጠርነው ግንኙነት ያንን እያመቻቸን እነሱም እንዲሰሩ ማድረግ ነው። ስለዚህ በየስብሰባዎቻችን ላይም ሃይላይት የምናደርገው ይሄን ኔትወርኪንግ ነው። እርስዎ እዚህም አገር ስላሉ እንግዲህ በትሬኒንግም በተለያዩ የህክምና መሳሪያዎች ድጋፍም ይደረጋል። የመጣውን ለውጥ ችግሩንም የምናውቀው እኛ ነን፣ እዚህ ያለን ሰዎች ነን። በጣም ብዙ ችግሮች ሲፈጠሩ እናያለን። እና ድጋፉ ምን አይነት ጥቅም አስገኝቷል ወይም ደግሞ ምን ምን ነገር ተደርጓል እስካሁን ድረስ? በጣም ብዙ ያለ ስራዎችን የሰራ ነው በዚህ ባለፉት 25 ዓመታት። ያው እንግዲህ ዶክተር አንተነ እንደገለጸው የመጀመሪያው ስራችንን የጀመርነው በኤች አይ ቪ ኤፒደሚክስ ሰዓት ላይ ነበረ። በዛን ሰዓት ላይ ስለ በሽታው ግንዛቤ ከማስጨበጥ አልፎ በሽታው በተጓዳኝነት ሊያመጣቸው የሚችሉ የተለያዩ የጤና እክሎች ነበሩ። ለምሳሌ አንደኛው በፈንገስ ምክንያት የሚመጣ በሽታ ነበር። ለዛ ለፈንገስ መድኃኒት የሚሆን መድኃኒት ከፋይዘር ጋር በመተባበር በነፃ ለህብረተሰቡ መስጠት የሚቻልበትን መንገድ ከሚኒስትሪ ኦፍ ሄልስ ጋር ከጤና ሚኒስትር ጋር በመተባበር ያንን አድርገን ነበር። በዛን ሰዓት ላይ በጣም ብዙ ሰዎች ናቸው የተጎዱት። ከተጎዱት ባሻገር እንደገና ልጆቻቸው ወላጅ አልባ የሆኑ ህጻናት ነበሩ። እነዛን ህጻናት በመሰብሰብ በየአመቱ የኢድ አልፈጢርና የገና ፕሮግራም ላይ ምሳ በመጋበዝ ፕሬዚደንቱንም ጭምር በመጥራት በጊዜው የነበሩትን ፕሬዚደንቱን እና ትላልቅ ባለስልጣናትን በመጥራት አብረን ምሳ እያበላን ድጋፍ እየሰጠን ቆየን። ከዛ አልፎ እንደገና በወላጅ አልባ የሆኑትን ልጆች አንድ ላይ በመሰብሰብ የማዕከል ፈጥረን ከደብረ ማርቆስ ወደ 22 ኪሎ ሜትር ርቆ ባለ ቦታ ላይ በሰራነው ማዕከል እስካሁን ድረስ የተለያዩ ወላጅ አልባ ልጆችን እያሳደግን እንገኛለን። ማሳደግ ብቻ አይደለም፣ ማሳደገን እስከ ሕክምና ዶክተርነት፣ እስከ ኢንጂነርነት፣ እስከ ተለያዩ የስራ ተቋምን መምራት የሚችሉ ልጆችን አፍርተናል በዛ ማዕከል ብቻ። ከዛ ማዕከል ውጭም ደግሞ ቤተሰቦቻቸው ጋር ሆነው አቅም የሌላቸው ልጆችን በመርዳት የትምህርት ሁኔታቸውን በመርዳት እሱንም እያደረግን እንገኛለን። እስካሁን የቀጠለ ፕሮጀክት ነው ይሄ። ያንን አልፎ ተቋማትን ማጎልበት ደግሞ ሌላው ትልቁ ስራችን ነበረ። የመጀመሪያው ስራ በተቋማት ማጎልበት ደረጃ የተሰራው ጥቁር አንበሳ ሆስፒታል ያለውን የድህረ ምረቃ ክፍል በኮምፒውተሮች በማገዝ እንደገና ደግሞ ላይብረሪ ቀጥታ ከውጭ ያሉ ጆርናሎችን እና መጽሐፎችን ያለምንም ክፍያ ማግኘት የሚችሉበትን አይነት ላይብረሪ በመፍጠር የድህረ ምረቃ ፕሮግራሙን አጎልብተናል። ከዛ አልፎ እንደገና የኒውሮሎጂ ፕሮግራም ተዘጋጅቶ የመጀመሪያው የኒውሮሎጂ ፕሮግራም ኢትዮጵያ ውስጥ በድህረ ምረቃ ሲዘጋጅ ለዛ ከትምህርት ሚኒስቴር እና ከጥቁር አንበሳ ጋር በመተባበር ያንንም አድርገናል እና ብዙ የኒውሮሎጂስቶች ከዛ በኋላ አፍርተናል። የፒፕልስ
ክሊኒክ ተብሎ ኬንታኪ ውስጥ እዚህ ብቻ አይደለም ኢንፋክት አሜሪካም ውስጥ ራሱ ፒፕልስ ክሊኒክ ተብሎ በኤችአይቪ ፓንደሚክስ ጊዜ የተለያዩ የእገዛ ፕሮግራሞችን ማድረግ የሚችል ክሊኒክ ሁሉ ፈጥረናል። ያ ክሊኒክ እንዲያውም ቨርቹዋሊ እዚህ ያሉትንም ፔሸንቶች ማገዝ የሚችልበትን ሁኔታ ስናዘጋጅ ነበር የነበረው። ከነዚህ ውጪ በጥቁር አንበሳ ሆስፒታል የተቋቋመውን የኢመርጀንሲ የድንገተኛ አደጋ ክፍል ከዊስኮንሲን ዩኒቨርሲቲ ጋር በመተባበር አጎልብተናል። ይሄ አሁን ቀደም ዶክተር አንተነህ የገለጸው የሶስትዮሽ ግንኙነትን በማጠናከር የተፈጠረ ነው። እንግዲህ ኑሯችሁን በርከት ላሉ አመታት አሜሪካን ሀገር አድርጋችሁ በሙያችሁ በምትችሉት ሁሉ እንግዲህ ድጋፍ እያደረጋችሁ ነው እንደተባለው፣ በጤናው፣ በትምህርት፣ በተለያዩ የልማት ስራዎች። ይሄ ቀላል ነገር አይደለም። ግን እንግዲህ በቆያችሁበት 25 አመታት ኢትዮጵያ ውስጥ እየታዩ ያሉ የጤና ችግሮች አይነታቸውን የቀየሩ ይመስለናል። እንደው ጥናት ተደርጎ እንደዚህ ባንልም ከሆነ አመት በፊት ተላላፊ በሽታዎች ነበሩ በጣም ሰውን የሚገሉት ወባና ሌሎች የመሳሰሉ። አሁን ተላላፊ ያልሆኑ በሽታዎች በብዛት እንግዲህ እያየን ነው፣ እንደ ካንሰር ሌሎችም። እና ከዚህ ጋር ተያይዞ የእናንተ ድጋፍ ያስተዋለው ወይም ደግሞ የቀየረው ወይም እያደረገ ያለው ነገር ምንድን ነው? እንደምታዩ ከተላላፊ በሽታ ወደ ካንሰር መጥተናል። ካንሰር ቀላል አይደለም። ብዙ ሪሶርስ ይፈልጋል፣ ብዙ ባለሙያ ይፈልጋል፣ ድጋፍ ያስፈልገዋል በጣም እሱን ቢልድ ለማድረግ እና የሴንት ፖል ሆስፒታል ጋራ ከሜዮ ክሊኒክ ዶክተር ከበደ የፒፕል ቱ ፒፕል ሊደር ሂማቶሎጂ እና ሜዲካል ኦንኮሎጂ ትሬኒንግ ማለት ካንሰርን ዳያግኖዝ የሚያደርጉና ትሪት የሚያደርጉ በጣም ያስፈልጋሉ፣ ምን አይነት ካንሰር መሆኑ መታወቅ እንዳለበት። ስለዚህ መጀመሪያ ሐኪሞቹን ትሬን ማድረግ፣ ሁለተኛ ደግሞ ሐኪም በሽታው ምን እንደሆነ ግልጽ አድርጎ የሚነግርለት ፓቶሎጂስት ነው። ከፓቶሎጂስቶችም ደግሞ ለካንሰር ዳያግኖሲስ ትንሽ ሶፊስቲኬትድ የሆኑ መሳሪያዎች ያስፈልጋሉ፣ እውቀት ያስፈልጋል። እሱንም አብሮ አጣምሮ ሐኪሞቹን ብቻ ሳይሆን ዳያግኖሲሱንም በጣም ውድ የሆኑ መሳሪያዎች፣ በጣም ውድ የሆኑ ሪኤጀንቶች አብረን እንዴት እንደምናደርግ ትምህርቱንም ለመጀመር ዳያግኖሲሱንም ለመጀመር በጣም ከፍ ባለ እሱ ብቻ ሳይሆን ጤና ጥበቃ ሚኒስቴር ይህንኑ ተገንዝቦት የካንሰር ችግር እንዳለ ካንሰር ሴንተሮች ለመክፈት ማዕከላዊ የሆኑ እቅድ አለ እና ያንንም ካንሰር ሴንተር በጣም ይደግፈዋል። ይሄ እነሱንም የሚከፍቱትን አብሮ እንትን ለማለት እና ካንሰር እንዳልኩሽ በጣም ኢንተንሲቭ ነው። ሐኪም ያስፈልጋል፣ ነርሲንግ ኬር ያስፈልጋል። እና ሴንት ፖል በጣም እያዘጋጀ ያለው ሁሉንም ኮምፕሬሄንሲቭሊ ለማድረግ ሐኪሞቹን ብቻ ሳይሆን ነርሲንግ ትሬኒንግ ራሳቸው ጀምረዋል፣ ለኦንኮሎጂ ስፔሻሊስት ነርሲንግ እንዲኖሩ። ሌላው የካንሰር ፓርት ደግሞ ትልቁ ነገር በኃይል ህመም ፔን የሚያሰቃይ በሽታ ስለሆነ ፔን ማኔጅመንትም ደግሞ ከዛ ጋር አብሮ የተያያዘ ነው እና ፔን ማኔጅመንት ፌሎሺፕ ደግሞ ለመጀመርም ዶክተር ሳላድን አንደኛው ዴሊጌታችን አብሮ የመጣው እሱንም ፌሎሺፕ አድርጎ ምን አይነት መድኃኒቶች በምን እንደሚጠቀም እዚህ ኦልሬዲ ሎካሊ ብዙ እየሰሩ ያሉ ነገር አሉ በፔን ማኔጅመንት። ከሆነ አመት በፊት ካንሰር በቃ ሩቅ መስሎ የሚታየን የውጭ የሚመስለን ህመም ነው። አሁን እንግዲህ በጣም ብዙ ሰዎች ሲያዙ እናያለን እና ምናልባት እዚህ ላይ እንደው ግንዛቤው ምን ደረጃ ነው ብላችሁ ታስባላችሁ? ካንሰር በሽታ በጣም በብዛት እንዳለ አሁን ግንዛቤው አለ። መኖሩ ብቻ ሳይሆን ባደጉት ሀገሮች ውስጥ በአመት የሚኖረው የካንሰር ብዛት ቢጨምርም የሚድነው ወይ ደግሞ ረዥም ጊዜ የሚኖረው ብዙ ነው እዛኛው። እዚህ ከካንሰሩ የሚሞቱ ሰዎች ቁጥር በጣም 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 ጨምሯል። ስለዚህ ከመጀመሪያው ከስክሪን ከማድረግ ፕሪቬንት ለማድረግ ከመሞከር ጀምሮ በጊዜ ዳያግኖስ አድርጎ ትሪትመንቱ የሚገኝበትን መንገድ መፈለግ ነው። ለዚህ ነው አሁንም ፎከሱ እና ስራው በአብዛኛው የሚሰራው እዚህ ሀገር ባሉ ሐኪሞች ናቸው እና ዶክተር ከበደ ደጋግሞ የሚለው ምንድን ነው፣ አሁን ዶክተር አብዱ የዛ ዲፓርትመንት ሄዳለ፣ ዶክተር ሲሳይ ፕሮቮስቱ አሉ፣ ሌሎችም በዛ ትሬንድ የሆኑ ሰዎች አሉ። እነሱ ናቸው ብዙውን ስራ እዚህ የሚሰሩት። እንግዲህ የእኛ ስራ እንግዲህ በፊት እንዳልነው እንደ ድልድይ ማገናኘት ስለሆነ
አሁን አብረን ከመጡት ዴሊጌሽኖች እንግዲህ ማከል ነው የካንሰር ስፔሻሊስት የፔን ስፔሻሊስቶች አሉ እና አንድ ላይ አድርጎ እንግዲህ ይሄንን መስራት ነው እንጂ አዌርነሱ እየጨመረ መጥቷል። አዎ እዚ ላይ ለመጨመር በአሁን እንኳን ባደረግነው ኮንፈረንስ ላይ የቀረቡ ጥናቶች የሚያሳዩት ምንድነው ከግማሽ በላይ የሚሆኑት የካንሰር ተጠቂዎች ኦልሞስት ሶስተኛው ስቴጅ ላይ ከደረሰ በኋላ ነው ሐኪሞቹ የሚያገኙአቸውና ከዛ በኋላ መደረግ የሚችለው ነገር በጣም ብዙ አይደለም። ለዚህም ነው አሁን ቀደም ዶክተር ለኪ ስታወራ የነበረው የፔን ማኔጅመንት ፌሎሺፕ ፕሮግራምም የሚያስፈልገው። ምክንያቱም ከምናገኛቸው ፔሸንቶች እንደዚህ አይነት ከሆኑ ታካሚዎች እንደዚህ ከሆኑ የህክምናው መንገድ በዛው መልኩ የህመምን ማስታገስ የያዘ መሆን አለበት። ይሄንን አዌርነስ ቀደም እንዳለው ጨምሯል፣ ግን ከዚህ በላይ መሆን አለበት። ምክንያቱም ግማሾቹ የሚመጡት ሶስተኛው ስቴጅ ላይ ከደረሱ በጣም ከፍተኛ የሆነ ችግር ላይ ነው ያለነው ማለት ነው። እንድጨምርበት የፈለኩት ኤግዛክትሊ ኮንፈረንሱ ዋናው አላማው እኛ እዛ ሆነን ካንሰር ምን ይመስላል፣ ምን ይደረጋል፣ እዚህ ብዙ መውቀት ላይ ኖረን ይችላል። ስለዚህ ኮንፈረንሱ ቲም በሚዘጋጅበት ጊዜ አሁን የሴቶች ሄልት ሲባል የጡት ካንሰር እና ሰርቪካል ካንሰር ስራውን የሚሰሩት ዳታውን ይዘው ዶክተር ዘውዱ እንዳለው ምን ያህል ፔሽንቶች እንዴት አርፍደው እንደሚመጡ ምን መደረግ እንዳለበት አንደኛ እሱ ነው። ሁለተኛ ደግሞ ልነግርሽ የማልችለው ነው የሚሰራው ስራ፣ የሚያኮራ ስራ ነው በእነሱ ሐኪሞች ዘንድ እና እነሱ ሲያቀርቡ ያንን ዳታ የቱ ላይ ነው መርዳት የምንችለው። ልክ እንዳለው እሱ አርፍደው የሚመጡ ከሆነ የፔን ማኔጅመንቱ ፓርት ይበልጣል። ቀደም ብሎ ስክሪን የሚደረግበትን የት እንፈልገው፣ በፓርትነርሽፕ መስራቱ ዋናው አዌርነሱም ዳታውም ከነሱ ነው የሚመጣው፣ እኛ የቱ ቦታ እንርዳለ ማለት ነው። ኤምፋሳይዝ ማድረግ የምፈልገው በእውነት እዚህ የሚሰራው ሎካሊ ስራ በሐኪሞቹ በጣም የሚያኮራና የሚያስደስት ነው። ዳታ ይሰበስባሉ፣ ባለቻቸው ሊሚትድ ሪሶርስ በጣም ብዙ ኢምፓክት እያደረጉ ነው። ለእኛም ትምህርት ነው። የኮንፈረንሱ አላማ እሱ ላይ ነው። ተቋማትን መገንባት ሳይሆን ያሉ ተቋማትን ማገዝ መርዳት፣ በትሬኒንግ በመሳሪያ እንግዲህ ላለፉት 25 ዓመታት ፒቱፒ ይህን ነው ሲሰራ የነበረውና ይሄ ድጋፍ አሁንም በጣም እንግዲህ መቀጠል በደንብ ጠንክሮ መቀጠል እንዳለበት ነው የሚሰማን። ምክንያቱም በጣም ስለሚያስፈልግ አሁንም በርከት ያሉ ችግሮች ስላሉ እኛ ጋር በጤናውም በትምህርቱም በተለያዩ ቦታዎች ላይ እና ይሄ ነገር እንዲቀጥል ምናልባት ድጋፍ የምትፈልጉት ነገር ካለ ወይም ደግሞ ይሄ እዚህ ጋር በጣም አስቸጋሪ ነገር ነው የምትሉት ነገር ካለ ማንሳት የምትፈልጉት ነገር ካለ። ብዙ ድጋፍ ይጠይቃል። ብዙ ድጋፍም እያገኘን ነው። አሁን ከጤና ጥበቃ ሚኒስቴር ከምንመጣበት ጊዜ ሁሉ ኢዚ አክሰስ ይሰጠናል፣ ያሉትን ችግሮች እናወራለን። አሁን እንደተባለው ኮንፈረንስ ላይ ሚኒስትሯ ነበሩ። አሁንም በግል ሄደን እናነጋግራለን፣ ቀጠሯለን፣ አነጋግረን መደረግ የሚያስፈልገውን ነገር በጋራ እንወያያለን። በትምህርት ሚኒስቴር በኩል እንደዚሁ ነው። አሁን ሐኪሞች የኢትዮጵያ ሐኪሞች የውጭ ሀገር ለመስራት የሚያስችላቸውን ፈተና የሚፈተኑበትን መንገድ ከትምህርት ሚኒስቴርና ከአዲስ አበባ ዩኒቨርሲቲ ጋር አብረን እየሰራን ነው። መስራት የምንችለውን ነገር ለማድረግ እንሰራለን። ስለዚህ የተለያዩ ትብብሮች አግኝተናል። የበለጠም የሆነ እንደሚሄድ ተስፋ አለን። እኔም እዚህ የሚጨምርበት ቅድም አክሬዲቴሽን ጀምሬልሽ ነበረ። አንደኛው ትልቁ ስራችን እውቅና ይባላል አይደለም? አክሬዲቴሽን ሃየር ኤጁኬሽን ህግ ወጥቷል። አክሬዲቴሽን ሊጀምር ነው። እሱን ሰፖርት እያደረግን ነው። አክሬዲቲንግ ኤጀንሲው ኢቲኤ ነው። ሜዲካል ስኩሎችን መጀመሪያና የጤናዎችን ነው ለመጀመር ሀሳብ ያለው። እነሱን እየረዳን ነው። እና ምን ያህል እርዳታ ትፈልጋላችሁ ብለሽ ስቲ ዋናው የፒፕል ቱ ፒፕል ኔትወርኪንግ ስለሆነ የሚያስፈልጉት አብረው ለመስራት ኦርጋናይዜሽኖች አብሮ ከመጀመሪያው ፕሮጀክቱ ሲጀመር ራሱ አብሮ ከመጀመሪያው እነኚህ ቁልፍ ሰዎች ናቸው ብሎ ኮኔክሽን ይፈጥርና ከነሱ ጋር አብረን ነው የምናደርገው። ስለዚህ ትብብር አለ፣ በጣም መቀበል አለ። በጣም ሆስፒታሎችም፣ ሜዲካል ስኩሎችም፣ ሌላ ጤና ነርሲንጎችም በሙሉ የሚያስፈልጉትን የሄደ ኔትወርክ ያደርጋል። የፒፕል ቱ ፒፕል በእውነት እኔ እስካየሁት ጊዜ ድረስ ትልቁ ስትሮንግ ፖይንት እሱ ነው። ያው እንግዲህ አገር አደጋ ላይ ስትወድቅ የተነሳ ኦርጋናይዜሽን ነው። በኤች አይ ቪ ኤድስ ጊዜ
ከዛም በኋላ በመጡ የሀገር ላይ በደረሱ አደጋዎች ለምሳሌ የኮቪድ ፓንደሚክን ነው መውሰድ እንችላለን፣ ጦርነቱን መውሰድ እንችላለን። በእነዛ ሁሉ የተለያዩ አስተዋጽኦችን እያደረግን ያለ ነው። እነዚህን የምናረጋቸውን አስተዋጽኦች ህብረተሰቡ ሊያውቅ የሚችልበትን መንገድ ሚዲያዎች ብትፈጥሩልን አንደኛው እሱ ነው። እንደገና እንደዚህ አይነቱ ፕላትፎርም መፈጠሩ ከሌሎችም ያልደረስንባቸው ተቋማቶችም የእኛን እገዛ የእኛን ተግባር ሊጠቀሙ የሚችሉበትን መንገድ ማመቻቸት ይቻላል ማለት ነው። እና በዚህ ደግሞ እናንተ አግዙ። አዎ፣ አይ ሚዲያ ይሄ ነው ትልቁም ጉልበቱ። እንግዲህ 25 ዓመት ቀላል አይደለም። 25 ዓመት በእነዚህ ዘርፎች ተደጋግፎ መኖር በጣም ቀላል ነገር አይደለም። ግን እናንተ ያው እንግዲህ ወደ ሚዲያ እየሰራችሁትን ሁሉ ባታወጡም ግን እየሰራችሁ ቆይታችኋል። በርከት ላሉ አመታት በአሜሪካን ሀገር ኑሯችሁን አድርጋችኋል። ባላችሁ እውቀት ደግሞ አገራችሁን ጠቅማችኋል። ይሄ በእውነት በጣም የሚያስመሰግን ነገር ነው። ከእናንተ ጋር የመጡ ሌሎች እንግዲህ እዚህ ጋር ያልመጡ ልኡካን ቡድን በጣም በርከት ያሉ ናቸው የመጡት። እናንተ ናችሁ እዚህ ጋር ፒቱፒን እንግዲህ ወክላችሁ ዛሬ ከኛ ጋር ቆይታ ያደረጋችሁት። በስተ መጨረሻ ምናልባት ብታመሰግኑት ካለ የቀረ የምትሉት ነገር ካለ ድርጅታችን ፒፕል ቱ ፒፕል በሚመለከት የመጀመሪያ ሀሳቡን አምጥቶ የጀመረውና አሁንም ፕሬዚደንት ሆኖ የሚያገለግለው ዶክተር እናውጋው መሀሪ ነው። እሱ በአጋጣሚ አሁን መምጣት አልቻለም እንጂ በጣም ትልቁ ፒፕል ቱ ፒፕል ትልቁን ክሬዲት የሚወስደው እሱ ነው። ከዛ በኋላ ማመስገን የምፈልገው ደግሞ እዚህ አብረውን የሚሰሩ ፓርትነሮቻችን በየዩኒቨርሲቲው በየሆስፒታሉ ያሉት፣ ከእነሱ ጋር ትልቅ ትብብር ባይኖር እዚህ ጋር መድረስ አይቻልም። ከዛ ደግሞ ያሉትን ተቋሞች ይዘን ነው የምንሄደው። የተለያዩ የጤና ጥበቃ ሚኒስትሮች ነበሩ 25 ዓመት ውስጥ፣ የተለያዩ የትምህርት ሚኒስትሮች ነበሩ። እኛ ያው የምናገለግለው ህዝቡን ነው፣ ለህዝብ ነው። ሳይማር ላስተማረ እንደኛ ያን ሁሉ ውለታ ላደረገልን ህዝብ ጋራ ስለሆነ ግንኙነታችን 25 ዓመት ያንኑ ፎከሳችንን ባለ መቀየር ጤናን፣ ልማትና ህክምናን፣ ትምህርትን ብቻ በሚመለከት ላይ ፎከስ በማድረግ የደረስነው። ስለዚህ በዚህ ትልቅ ጀርኒ ውስጥ የተባበሩ ሰዎች በጣም ብዙ ናቸው እና ማመስገን እንፈልጋለን። እሺ፣ ዶክተር ለኪ የሚጨምሩት የለም? እናንተንም ይህንን እድል ሰጥታችሁን በትንሹ ስለ ኦርጋናይዜሽኑ ለመናገር ስለበቃችሁን እናንተንም እናመሰግናለን። አብሮን ከመጡት ልኡካን መካከል ዶክተር ከበደ ሁሴን በኛ አለ። የሄማቶሎጂ ኦንኮሎጂ ስፔሻሊስት ነው። ሜዮ ክሊኒክ ሮችስተር ነው የሚሰራው። ሴንት ፖል ካሉት የካንሰር ሐኪሞች ጋራ በመሆን ይህንን የሄማቶሎጂ ኦንኮሎጂ ፌሎሺፕ ሴትአፕ ለማድረግ እየሰራ ያለ ሰው ነው። የሚቀጥለው ደግሞ ዶክተር ሳላዲን አብዲ ደግሞ ኤምዲ አንደርሰን ካንሰር ሴንተር ሂውስተን ዩኒቨርሲቲ ፔን ዲፓርትመንት ቼርማን እና ፕሮፌሰር ነው። አሁን ደግሞ ከሴንት ፖል ሆስፒታል ጋራ አብሮ ከሄማቶሎጂ ኦንኮሎጂ ፌሎሺፕ ጋር ለፔን ሜዲሲን ፌሎሺፕ ለመጀመር ከዚህ በፊት መቀሌ ውስጥ አይደር ዩኒቨርሲቲ ይህንን ፕሮግራም ጀምሮ ነበረ። አሁን ደግሞ እዚህ ለመጀመር አብሮ ከልኡካኖች ጋር የመጣ ነው። እንግዲህ ሁላችሁም ስለመጣችሁ ስለሰጣችሁን አገልግሎት ሁሉ በደንብ አድርገን በጣም አድርገን ነው የምናመሰግነው። እንኳን ደህና መጣችሁም መልካም መንገድም ነው የምንለው። እንግዲህ የመጣችሁበትን አላማ ጨርሳችኋል፣ አሁን ልትመለሱ ነው። ስለዚህ መልካም መንገድ። እናመሰግናለን ስለሆኑም ነገር። ስራው ይቀጥላል፣ ስራው ይቀጥላል። ቅዳሜ ገሳት ይቀጥላል። እናመሰግናለን።